ሰላም ሰላም ቤተሰብ እንዴት ቆያችሁኝ የተወደዳችሁ የቻናል የቤተሰቦች ማን ነው ይህንን ፎቶ በደንብ አተኩራችሁ ዩትና ለእኔ የታየኝ ነገር ለእናንተም ታይቷችኋል ወይስ ለእኔ ብቻ ነው እስኪ ምን ይታያችኋል እዚህ ጋር የሆነ ነገር አልታያችሁም? ሀይሚል ለመጀመሪያ ጊዜ እኔ ብሮክን ስትስመው ማለት ነው ከዚህ በፊት እኔ ስትስማ ይቻላቅ እኔ እንጃ ቪዲዮቻቸውን ሙሉ እከታተላለሁ ግን እንደዚህ ብሩክሲ ይሰማት እንጂ እሷ ስትስሙ ዛሬ አዲስ ነገር አይተናል ማለት ነው እና ግን ደብሮኝ ነው ለመናገር ትንሽ ደብሮኛል ቡራና ሀይሚ እንግዲህ ሊለያዩ ነው ህይወት እንደዚህ ነች አንዳንድ የከባድ ነው እና ብዙዎቻችሁ የደበራችሁ ልጆች አላችሁ ኮሜንት እያየው ነበር ና በተለይ በተለይ አንዳንድ ልጆች እኛ ኮ በስደት ያለን እህቶች ሲደብረን ሲከፋን ብቸኝነት ሲሰማን የእናንተን ቪዲዮ ነው ከፍተን የምናየው የሚል ኮሜንት አይቻ በጣም ልቤን የነካው ኮሜንት ነው ና የቡራንና የሀይሚን ፎቶ ባዩ ቦታ ላይ እን አይነት ኮሜንት ጽፈው ሳይ በጣም ነው የገረመኝ እና ለእናንተ ብዙ ሰው ብዙ ክብር አለው የምር እና ሀይሚና ቡራን እንግዲህ ሁላችንም የምንመኘው አንድ ነገር አለ ተጋብተው አብረው እንዲኖሩ ብቻ ፍቅራቸውን ይፋ እንዲያደርጉ እንፈልጋለን ሁላችንም ያው መቸኮል ባያስፈልግም ምክንያቱም ፍቅር ዝም ብሎ እንደዚህ ተብሎበት የሚገባ ነገር ሳይሆን አላ አደለ የሆነ ሰዓት ላይ የራሳቸውን የሚሰማቸውን ስሜት ራሳቸው ቁጭ ብሎ የሚያዳምጡበት የሚያስተውሉበት ጊዜ ይመጣል ብዬ አስባለውኝ ከዛ በኋላ ለእኛ ለመናገር ብቁ ይሆናሉ ብዬ እና አሁን ላይ ያላቸው ነገር ጓደኝነት ነው ግን እውነቱን ተናገሩ ተናገሪ ካላችሁኝ ብሩክና ሃይሚ የሰሞኑ ነገር በጣም እየጨመሩ ነው ፍቅር እየጨመሩ ነው በተለይ ቦራ ብሷ በቃ ይደራደር ምኔ አሁን እንዳየውት እንዳየውት ከሆነ ማለት ነው ከእናቱ ቀጥሎ በጣም ሰፊ ቦታ የሚሰጣት በህይወት ውስጥ ጥሩ ቦታ ጥሩ አመለካከት ያለው ለሀይሚ ነው ብዬ ነው ማስበው ስላችሁ በቃ ትልቅ ቦታ ይሰጣታል ተናግሯል ብዙ ጊዜ በቃ ሀይሚን በቃ ሁሉ ሰው ሊወዳት ሊያፈቅራት ይችላል ምክንያቱም በጣም ብዙ የሚወደድ ነገር አላት ይላለ ና በጣም ነው ደስ ያለኝ እዚህ መድረሳቸው የምሬ ነው እኛ ለሰው ልጅ የሰው ደስታ የሚያስደስታችሁ ብዙዎቹ ናቸው ና ይገርመኛል በቃ የሆነ ቪዲዮ ፖስት በተደረገ ቁጥር በቃ የሆነ በኮሜንት የምትጽፉት አንዳንድ ባ ያመጣል እውነት በጣም በቃ ሀይሚና ለቦር ያላችሁ ፍቅር በጣም ነው የሚገርመኝ ና እናንተም እንደዚህ ያማረ ደስ የሚል ጥሩ ፍቅር እንዲሰጣችሁ እመኛለሁ በተለይ ደግሞ የስደት ጓዶች የስደት ላይ ያላችሁ እህቶቼ ማለት ነው እና ለእናንተም የተሻለ ደስ የሚል ጥሩ ህይወት ጥሩ ፍቅር እንዲሰጣችሁ እመኛለሁ የሰው ደስታ የሚያስደስታችሁ ስለሆናችሁ ማለት ነው ዛሬ እንግዲህ ብሩክና ሀይሚ ሊለያዩ ነው ማለት ነው ብሩክም እንግዲህ ከሚወዱት ሰው በዚህ ዓለም ትልቅ ቦታ ከሚሰጡት ሰው ጋር መለየት እጅግ በጣም ከባድ ነው ሲል ተናግሯል እና እንግዲህ አንዳንዶቻችሁ ሀይሜ ውጤት መጦላት ልትሄድ ነው ትላላችሁ አንዳንዶቻችሁ ደግሞ ብሩክ ወደ አዲስ አበባ ሊመለስ ነው ትላላችሁ ሌሎቻችሁ ደግሞ ሀይሜ ወደ ነው አዲስ አበባ ልትመለስ ነው ብሩክ እንትተው ትላላችሁ እና ትክክለኛውን ነገር ግን እኔ ልንገራችሁ የሀይሜ ውጤት ሲጀመር ገና ነው ገና መስከረም ከመስከረም በኋላ ምናምን ነው የሚለቀቀው ከዛ በኋላ ውጤት የምታየው ማለት ነው እና ወደ አዲስ አበባ መሆን አትመለስም ትንሽ ትቆያለች ገና ከናታን ከነ ቢኒጋ ምናምን አዳዲስ ቪዲዮዎችን ትሰራለች ማለት ነው ብሩክ ግን ያው የመጣበት ጉዳይ እናቱን ስለታመመች እና በዛ አጋጣሚም እንደውም ጥሩ ጊዜ ያሳለፉ ብዬ አስባለሁ ከሀይሚጋ በጣም በቃ የተቀራረቡትኝ በጣም ሰፊ ጊዜ ያገኙትኝ ቡታጅራ ከመጡ በኋላ ነው ሁለታቸውም እና በፊት ግን አዲስ አበባ እያሉ ብዙም አይገናኙም ቢገናኙም ለቪዲዮ ብቻ ነው የሚገናኙት ከዛ በስልክ ነው የሚያወሩትኝ ከዛ ውጭ ግን እንደዚህ የመገናኘት ቶሎ ቶሎ እድሉ አልነበረ ምክንያቱም ሩቅ ሩቅ ሰፈር ስለሆነ የሚኖሩት ማለት ነው እና ግን ዛሬ ትክክለኛ ነገሩ ብሩክ ነው የሚሄደው እንጂ ሀይሚ አይደለችም ሀይሚ ቡታጅራ አለች ትቆያለች ትንሽ ብሩክ ግን ያው ትቶት የመጣው የራሱ ስራ ስላለበት ወደ አዲስ አበባ ይመለሳል ሞቤ ጋር እንግዲህ እንደ በፊቱ እና ሀሰን ሀሰንም ያው ቡታጅራ ነው ያለ አልተመለሰም ይመስለኛል እስካሁን ሙቤም እንደዛው ብቻ ወደ ስራ ነው የሚመለሰው አዲስ አበባ እና ሀይሚየም በቅርቡ ትሄዳለች ብዬ አስባለሁኝ ምክንያቱም አሁን ደግሞ የነሩታም ሰርግ እየደረሰ ነው መሰለኝ አይደለም እና ግን ከዛ በፊት መስቀል አለ ምናምን ደግሞ ወደ ቡታ ጅራ ይመለሳሉ ብዬ አስባለሁ እና አንዳንዴ ተላምዶ መለየት ረ በስማ መለየት የሚባለውን ነገር አልወድም በህይወቴ ማለት ነው በጣም ምጠላው ነገር ነው ሰው ራሱ ቻው ቻው ተባብሎ ሲሸኘኝ እንበዬ ነው የሚመጣው በቃ ከምንም መቼም ቢሆን በቃ ቻው ተባብሎ የሚለያይን ሰው አይቼ በቪዲዮ ይሆን በአካል እንበዬ ሳይመጣ ቀርቶ ያቅ የምሪ ነው ማለት ዛሬ ናት እንደኛ ነገኛ አይደለችም ላቶን ትችላለች ይሄ ነገር ማንንም እና ሰው ሲል ከባድ ነው አንድ በሱ መንገድ ስለማስበው ነው ሁለተኛ ነገር ደግሞ አንድ ሰው ከሆነ ሰው ተለይቶ ሲሄድ ሆነ ነገር ቢያጋጥመው ጥሩ የሚሆን መጥፎ ነገር ብዙ ነገር አለ ብቻ ያንን ታስባላችሁ ሌላ ደግሞ ናፍቆት አለ የለመዳችሁት ነገር ሲቀርባችሁ አብራችሁ ስትጫወቱ አብራችሁ ጥሩ ጊዜ ስታሳልፉ ደስታችሁንም ሀዘናችሁንም ማጣታችሁንም ማግኘታችሁንም አብራችሁ እየተካፈላችሁ ጥሩ ጊዜ ብቻ ስታሳልፉ ቆይታችሁ እንደ ድንገት የሆነ ሰው ትቷችሁ ቢሄድ ወይም ደግሞ ለስራ ጉዳይ የህይወት ጉዳይ ሆኖ የሆነ ቦታ ቢሄድ በጣም ይደብራላል ብሩክም ስሜት ነው የተሰማው እንደውም ከሀይሚ በላይ ብሩክ የሚደብረው ይመስለኛል ምክንያቱም አሁን ላይ በደንብ እየተግባቡ እየተቀራረቡ ነው የሚገኙት ቀስ በቀስ እንቁላል በግሮ ይሄዳል አደለም የሚባለው እንደዛ ነው በአንድ እንግዲህ ዘው ብለው ወደ ፍቅር አፈቀርኩሽ አፈቀርኩ ተብሎ ተባብለው ሳይጃጃሉ በስነስርአት በስነስርአት የምር በጣም ክብር አለው ግን ብሩክ በኢየሱስ ስም ለሴት ልጅ ያለው ክብር በተለይ ለሀይሚ በቃ ሁሌ ይጨቃጨቃሉ ይከራከራሉ ግን ሰው ሲጣላ ሲጨቃጨቅ ደስ ያላችሁማ ሀይሚና ቡራ ሲጨቃጨቁ ግን እንደ ማየት የሚያስደስት ነገር የለም የምሬ ነው ክርክር በሄዱበት ሁሉ ነው የሚከራከሩት ብቻ አሁን ላይ በደንብ ተላምደዋል በደንብ ተግባብተዋል በደንብ ጓደኛው ሆናለች በጣም ተቀራርበዋል ምናምን እና እሱም አንድ ሀላፊነት አለብኝ ብሎ ያስባል እና ከእሷ ጋር በሆነ ቁጥር አላደ እሷ እንድትጎዳ አይፈልግም መጥፎ ነገር እንዲያጋጥማት አይፈልግም በቃ የፈለገ ነገር ቢመጣ ለመጋፈጥ ነው የሚፈልገው ያ ምንድን ነው አንድ ሰው ቤተሰቦቹ ቤተሰቦቿ የሮታ ቤተሰቦ የቅርታ የሀይሚ ቤተሰቦች ወይም ደግሞ ወንድሞቹ አደራ ሰጠውታል ወይም ደግሞ ከሱ ጋር ስትሆን የሆነ ትልቅ ሀላፊነት አደራ ያለበት ነው የሚመስለው ስለዚህ እንከባከባታል መጥፎ ነገር እንዲያጋጥማት አይፈልግም እሱ እሱ ነገሩን በጣም ነው የማከብረው የምንወደው ቡራ ማለት ነው እንግዲህ ህይወት እንደዚህ ነው አንዳንዴ ያጋጥማል አይደብራችሁ ግን እንኳን እናንተ ሁለታችሁ ለብቻ እኛ ራሱ ይደብረናል ብቻ እናንተ ለብየ ብቻ ማየት ይደብረናል አሉ አሻችሁ ምኔን ከፍቶኛ ብቻ ነው ግን ደግሞ ያው ምን ይደረጋል ህይወት ነው አንዳንዴ እንደዚህ እና ሀይሚና ቦራ የመመኝላችሁ እግዚአብሔር አምላክ ይህንን ነገር አድጎላችሁ አሳድጎላችሁ ማለት ነው ይህን ፍቅር አሳድጎላችሁ በቃ እስቀ መጨረሻው አብራችሁ ሆናችሁ ወልዳችሁ ብትኖሩ እኔ በቃ የመጨረሻ ምኞት ይሄ ነው እስከ ጠግ ድረስ ምክንያቱም በ ይመጥንሻል አንችም ትመጥኛዋለሽ እና አንድ ላይ ስትሆኑ በጣም በጣም ነው የምታምሩት በጣም ከመነግራችሁ በላይና ብዙ ተመልካችም ይወዳችኋል በጣም ስነ ምግባራችሁ ስርአታችሁ ወጣ ያለ ነገር እኔ አይቸባችሁ አላቅ አንዳንዴ ሚዲያ ላይ ሲቀርቡ አንዳንድ ሰዎች ፌመስ ሲሆኑ ምናምን ወጣ ያለ ነገር ያሳያሉ ባህሪያቸው ሊለወጥ ይችላል የሆነ ብቻ ከባህላቸው ወጣ ያለ ነገር ሊያደረጉ ይፈልጋሉ አላ በአለባበስም ሊሆን ይችላል በተለያዩ ነገሮች እና እነሱ ግን ከመጀመሪያው ጀምሮ እንደነበሩት ና ያሉት እና ለተመልካች ያላቸው ክብርና ፍቅር ደስ ይላል ተመልካችም ለእነሱ ያላቸውን ፍቅር ሳይ በጣም ነው የምቀናውን በነገራችን ላይ እና በመልካም ነገር ደግሞ መቅናት ጥሩ ነው እግዚአብሔር ይመስገን ብላችሁ እንግዲህ መቅናት ነው መጥፎ ነገር ሲሆን መቅናት የለብንም እንደዚህ በትልልቅ ደስ በሚል ነገር የሰው ደስታ ግን ሲያስደስተን ደስ ይላል ይሄ ሰውዊነት ነው እና ውዴ ቻናል የቤተሰቦች እናንተም እንግዲህ እኔ እንጃ ብቻ ብዙዎቻችሁ በነ ቡሩክና ሀይሚ ፍቅር ማለት ገና እኮ ፍቅራቸውን አልትገለጹም ግን ሲጨቃጨቁ እንደዚህ የአብሮ ጊዜ ሲያሳልፉ ጥሩ ጊዜም ምናም ሲያሳልፉ በጣም የምትቀኑ ልጆች አላቸው በመንፈሳዊ በጥሩ ነገር እና እኔ በጣም የምመኝላችሁ ደግሞ ለሀይሚና ለቡራ ጥሩ ትዳር እንደተመኘውላቸው ለእናንተም ልመኝላችሁ እግዚአብሔር አምላክ ከስደት እርፍላችሁ ተመልሳችሁ የራሳችሁ ህይወት አለኝ የምትሉት የምትኮሩበት በቃ ያለፈውን ነገር ያለፈውን ችግር ያለፋችሁበትን የመጣችሁበትን ውጣ ውረድ እርስታርጋችሁ እንደ አዲስ ህይወትን የምትጀምሩበት ጥሩ ትዳር የሚሰጣችሁ በልጅ የምትባረኩበት ትዳር በቃ ህይወት ጥሩ ጥሩ ህይወት የሚባለውን ጥሩ ጥሩን በቃ ለእናንተ መኝላችኋለሁ በሰው ደስታ ለምትደሰቱ ሁሉ እግዚአብሔር የእናንተን ደስታን ብዙና ሙሉ ያደርግላችሁ ብዬ እመርቃችኋለሁ አሜን በሉ የትልቅ ሰው ምርቃትና ለሁላችንም ያማረ ደስ የሚል ጥሩ ፍቅር እና ጥሩ ስዳር እንዲሰጠን እመኛለው ሀይሚን ና ቡራድም እንግዲህ ለዛ ወግ ማድረግ ያብቃቸው አብሮ አንድ ላይ ሆነው ህይወትን መስርተው ለማየት ያብቃን ቪዲዮ እስኪለቀቅ እንጠብቃለን በያላችሁበት ሰላማችሁ ይብዛ